وَمَا أَرْسَلْنَا قَبْلَكَ إِلَّا رِجَالًا نُوحِي إِلَيْهِمْ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ. ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች በእያላችሁበት ቦታና አካባቢ ሰላማችሁን አላህ ይብዛው፣ አላህ ይጠብቃችሁ፣ አላህ ይጠብቀን። ይህ ዘውትር ሰኞ ከታላቁ ዓሊም ከሸክ ሰይድ አህመድ ሙስጠፋ ጋር የፈትዋ ፕሮግራም እናንተ ዘንድ የሚቀርበው የቀጥታ ስርጭታችን ፕሮግራም ነው። አሁን ጀምሯል። ሸክ እንኳን ደህና መጡ። እንኳን ደህና ቆያችሁ። ማርከላሁ ፊኩም። እንግዲህ የፈትዋ እንግዲህ ፈስአሉ አህለ ዚክሪ ኢንኩንቱም ተዕለሙ፣ ማታቁ እንደሆነ አዋቂዎችን ጠይቁ። የቁርአን መርህ ነው። ኢስላም የተወ ነገር የለም። ሁሉን ነገር አዘጋጅቶልን አስተምሮን ወደ ዲን ነውና፣ ጥያቄ ደግሞ ሰዎች በጥያቄ መልክ የሚማሩት ትምህርት ደግሞ ትልቅ አስተዋጽኦ አለውና ከዚህ ኢንሻአላህ የመጀመሪያ የተዘጋጁ ጥያቄዎች አሉ። እጀምራለሁ። ሸክ ምን ይላል? አንዳንድ እናቶች ህፃን ልጅ ጥለው ሀጅ ይሄዳሉ። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن والاه. قدي حج ياو بتلي حجة الإسلام يما جمري وحج كوانا تشال متن طولو ما درق اللباتشو يما كتلو عمت من عندما فترة يتاوك ميما الحديث الله سلازي بتشال متن ياو يوجب بسو حكم يحلو طولو لمهر متار ያስፈልጋል ማለት ነው። እና ማንስተቱ አይለይ ሰቢላ ኢላል ሀጅ አያት ራሱ ይቻለሰው ሲል እንግዲህ ማንንም እንቅፋት ነገር ሳይጋጥመው አጠቃላይ ሁሉ ነገር ተስተካከለለት መሄድ አለበት ነው የሚለው። ህፃን ልጅ ተቶ የሚለው ህፃን ልጁ በምን ደረጃ ነው? እንግዲህ ወዲያው የተወለደ ከሆነ ሊገለጥ ይችላል። ሌላ ሚዝ ሚተካ ሰው ካልተገኘ በስተቀር ማለት ነው። እና እንክብካቤ የሚያደርግለት በአሁኑ ጊዜ በተለይ እናቶች ብዙ ጊዜ አጠቡ በጡጦ ነው እንትን የሚሉት ማለት ነው። እና ቤተሰብ ያው እህት፣ እናት፣ አያት የመሳሰሉት አቅራቢያ ቤተሰቦች ይኖራሉ። ያ ጡጦ የተለማመደ ከሆነ ምንም ችግር የለውም መሄድ ያለባት ማለት ነው። ምክንያቱም ቀድሞ ደግሞ የነፍሰ ጡር ትሆናለች ወይ አንድ ነገር ያጋጥማታልና ማለት ነው። ልጁ ገና ለጋ እድሜ ላይ ሆኖ እሷን የሚተካ ሰው ሳይኖር ከሆነ ዑዝር ነው፣ አልቻለችም ማለት ነው። ያኔ ወደ የሚቀጥለው አመት ብትቆይ ምንም ችግር አይኖረውም። ምክንያቱም ልጁ ጥሩ እንክብካቤ የሚያደርግለት ከሌለ አደጋ ሊጋለጥ ስለሚችል ማለት ነው። ስለዚህ መጀመሪያ የልጁ ያለበት ሁኔታ ነው የሚታየው። አዎ፣ ያለበት ሁኔታ። እንደገና ደግሞ እሷን ተክቶ በሙግዚትነት የሚያሳድገው ሰው አለ የሚለውን የግምት ውስጥ ማስገባት ያስፈልጋል። መርሐባ። ሁለተኛው ጥያቄ ኡስታዝ፣ አንድ ሰው ጀማ ሶላት በመጨረሻ ቢደርስ ሁለተኛ ጀማ መጠበቁ ይሻላል ወይስ ያገኘው ላይ መስገድ ነው? ማለት ተሸሁር ለመጨረሻ ቢደርስ አንዳንድ ሰው ሁለተኛ ጀማ ብንሰግድ ይሻላል አልቋል ይላል፣ እና ሁለተኛ ጀማ መስገድ ይሻላል ወይስ በደረሰበት ቦታ ላይ መስገድ? ሁለተኛ ጀማ የሚባለው ያው ዝም ብሎ ብቻ ተመስገድ ይሻላል ለማለት እንጂ እንደ ጀማ መቆጠርም የለበትም። ሁለተኛ ጀማ የሚባለው ያው የሰነፎች ስብስብ ነው። ስለዚህ በተቻለ መጠን ተማሰል አመት በፊት ከደረሰ ኢማሙ ባለበት ጀማ ነው መቀላቀል ያለበት ማለት ነው። ስለዚህ ያኛው አንድ ዋናው ጀማ ነው የመጀመሪያው ዋና ፈዳኢል የተነገረለት 25 27 ደረጃ ይገኝበታል የተባለው። እና በአሁኑ ጊዜ ሰዎች ሰነፎች ብለው በቃ አንደኛው ቢያመልጠኝ ሁለተኛው ወይም ሶስተኛው ደርሳለሁ እያሉ ከጀማ ራሱ የመዘናጋት ሁኔታ ይታያል ማለት ነው። ስለዚህ የመጀመሪያው ጀማ ላይ እንደደረሰ ነው እንትን ማለት ያለበት። ምናልባት ደግሞ ኋላ የሚመጣው ሰው ያው በነሲብ ነው የሚያሰግደው ሰውዬ ትክክል ነው አይደለም ሽሩጡ ሶላትን ያቃል፣ ሽሩጡ ልዱን ያቃል፣ ሙብጢላትን ያቃል። አናቅም፣ ዝም ብሎ ቁሞ ያገኘ ነው እንከተለው። ስለዚህ ያ የተረጋገጠውን መደበኛውን ኢማም ተከትሎ
መጨረሻም ላይ ቢሆን ተስካላ ሰላመተ ድረስ የሚመረጠው የመጀመሪያው ከተል ነው ማለት ነው። ስለዚህ መጀመሪያ ረንማን ነው ጀማዓ ላይ ይፈልገን ተሰግዶ ተቀመጥ ተቻለ ያ ያቱም ሰው የጀማዓ ሰግድ ያለው ብሎ ተሰራ ቦታ ወይም ከቤቱ ነይቶ ተወጣ ይቆጠርለታል። ያው ይደረሰበት ወደላይ ስካላ ሰላመተ ድረስ የጀማውን አጅር ያገኛል ማለት ነው። ሱብሃንአላህ። ስለዚህ ለጀማዓ ለመጀመሪያው ጀማዓ ለመጀመሪያው ያወቀው አናውን ጀማዓ አሳልፎ እንደገና ሌላ መሆም ነው እኮ ያ ሊመጣም ላይመጣም ይችላል። ሱብሃንአላህ። ብቻውን ሊሆን ይችላል። ተርኩል መውጅድ ያ ተርኩል መውጅድ في طلب المذكور ليس من باب الحكمة يبقى ስለዚህ ተመልካቾች ሸኽ ያሉትን እየሰማችሁ ነው። የመጀመሪያውን ጀማዓ በደረሳችሁበት መስጊድ እንጂ ሁለተኛውን ጠብቅ ብላችሁ ያኛው ይገኝ አይገኝ የሚያሰግደው ማንም አይታወቅ ዒልም አለው የለም የሰላት አሰጋግ ስርዓት ያውቃል አያውቅም አይታወቅምና የመጀመሪያው የመስጊዱ ኢማም የሚያሰግደውን ሰላት ተከትሎ መስገድ የተሻለ ነውና በዚህ ላይ ተጠናከሩ ሰላተል ጀማዓን ተጠባበቁ ይያሉን ነው። ሸኽ ሶስተኛ ጥያቄ ላይ የጧትና መርሃባ መርሃባ መስመር ላይ ሰው አለ? ሃሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። መውሊድ ላይ እዚህ ያደረግን ሲደረግ ብዙ ሽርኮች አሉና እነሱን ተከትሎ መስገድ እንዲታያል። መውሊድ ላይ ብዙ ሽርኮች ይደረጋሉ። እሺ። እና እነሱ ጋር ተከትሎ መስገድ እንዲታያል። مرحبا مرسي ሰጣል ተበቁ። እሺ مرحبا ያልኩ አው የአንድ ጥያቄዋን የመጀመሪያው አይደለምትና የጧትና የማታ ዚክርን ሰዓት ቢነግሩን ይላል መጀመራ። ቀጥሎ ደግሞ ሱቢ ሳይሰግዱ ሳይጻይ ሳይወጣ የጧትን ማለት ይችላል የጧት ዚክርን ሱቢ ሳይሰገድ ጻይ ሳይወጣ በፊት ዚክሩን ማድረግ እንዴት ነው? እሺ መጀመራ ያው ሶላት አዝካር ሶባህ የሚባለው ንጋት ነው። ንጋት የሚባለው በሸሪዓ ያው ፈጅር ሲወጣ ነው። ፈጅር ሷዲክ ተወጣ ንጋ ይባላል ማለት ነው። እና ምናልባት አንድ ሰው ከሶላት በኋላ ጊዜ የሌለው ከሆነ ተሶላት በፊትም ቢሆን ማድረግ ይችላል። ሶባህ ያው አስባህና ወአስባህል ሙልኩ ሊላህ ነው እኮ የሚባለው ዋናው ነገር። ናን አንተ ፈቃድ በሰላም አደረን ብሎ መስጋና ነው የምታደርሰው። ስለዚህ ምናልባት ኋላ መሽጉል ሆናለሁ ጊዜ የለኝም የሚል ከሆነ ፈጅር ተወጣ በኋላ ቢል ምንም ችግር የለም ይሆናል ማለት ነው። ፈጅር ከወጣ በኋላ ደግሞ ያው የሚመረጠው ሶላት አልፈጅር ተጨረሰ በኋላ ማለት ነው የሚመረጠው ዋናው ሶላት አልፈጅር በኋላ በቀጥታ ፀሐይ እስከሚወጣ ባለው ሰዓት ያደርገው ይሄ ዋናው ምርጡ ነው። በዚህም ሰዓት ደግሞ ሳይመቸው ከቀረ ፀሐይ ከወጣን በኋላ ቢል ምንም ችግር የለውም ማለት ነው። ምክንያቱም ዚክር ሁልጊዜ መፍቱህ ነው። አላህ Subhanahu Wa Ta'ala ተሚወዳቸው ኢባዳዎች ትልቁ አንዱ ዚክር ነው። ስለዚህ በጣም ተመወደዱ የተነሳ ገደብ ያርግብለት ነው። አይዋ ዚክሩ الله ዚክራን ከሲራ ወሰቢሁ ቡክራተ ወአሲላ ኢላ አይዋ ና አላህም በብዛት በቃ በሚትችሉት መጠን አወድሱ አውሱ ይላል። በተለይ ደግሞ ጧትና ማታ ጧትና ማታ ቢያንስ ማለት ነው። ቢያንስ ጧትና ማታ ማንት ማለት አዎ እንጂ በአጠቃላይ ከቻል ከቀጥለበት ሁልጊዜም ቢሆን እዝኩሩን አላህ ቂያመ ወቁዑደ ወዓላ ጁኑቢ የሚለው ሁሉ አያት በአጠቃላይ ዚክር እሱ ዚክር ሁልጊዜ በጣም በተቻለው መጠን ሁሉ ጊዜ እንደው ተሐሳበ አላህን አለመርሳት ማለት ነው። አይዋ ግን ወቅትና ከቦታ ጋር የተያዙትን ደግሞ እዛ ወቅትና ቦታው ላይ አረጋጭ ማረግ ይኖርብሃል ማለት ነው። እዛ ቦታ ላይ እንደ ካልቻልክ ደግሞ አቅም በሚቀጥለው ማድረግ አለብህ። አልፋል ጊዜው ምናምን ብላት የምትሆነው ነገር አይደለም ማለት ነው። ስለዚህ ዚክር ላይ ማህበረሰቡ ሊጠናከር ይገባል። አዎ ዚክር ላይ ብዙ ጊዜ ሰዎች የተወሰነች ሰዓት የተወሰነች ታለፈች ካልፋል ብሎ ዝም ይላል። ምንም አያልፍም ዚክር ሁልጊዜም ማለት ይቻላል። በዚያው አጋጣሚ ሸኽ ሰላት ከተሰገደ በኋላ ሰው ቸኩል ይወጣል። ይሄን እንግዲህ ይወጣ መንገድ ላይ ማለት አለበት ማለት ነው። መንገድ ላይ ቦታም ሱቅ ሜዲያ ቁጭ ብለ ቢሮም ሆነ ማለት ይችላል። ግድ መስጂድ ተቀምጠ ጨርስ የሚል ነገር የለም። አላ ኩሊ ሐል መዝከር ተና አላህን ለዛሉ ሊሳኑ ከረጥ ወሚን ዚክርላ የሚል ሐዲስ አለ ራሱ። ሁልጊዜ ያ የዚክር ገደብ የለውም።
እና አለበት ቦታ ባለበት ሁኔታ ሰው ይያነጋግርከው ማር ሱብሃንአላህ አለት ይችላል። አጀብ ተመልካቾች ስለማችሁ ነው ሼክ ምክር በጣም ልዩ ምክር ነው። ፈዝኩሩኒ አዝኩሩኩም አስታውሱኝ አስታውሳችኋለሁ ሚለው አላህ አላህን ማውሳት በሰንት በጣም ግር ኳስ ተጫዋች አፍቲክ ማስተዋል አላህንስ ረሱልን አለይሂ ሰላቱ ሰላም ሰላዋታችን እንዴት ነው ዚክራችን እንዴት ነው ራሳችን ላችን ፈትሽ ትልቅ በጣም አንገብጋቢ ጥያቄ ስለሆነ ነው ሼክም ቆም ብለው ማብራሪያ ሰጡበት መልእክታቸውን ምክራቸውን እንድትተገብሩ በዛው አጋጣሚ ጥሪ እናቀርባለን። ሼክ አንድ ሰው ኢማም ሆኖ መታየት የሌለበት የሰውነት አካል ቢታይ ተከታይ ምን ማድረግ አለበት? እንግዲህ ይሄ መጀመሪያውኑ የተከታይ ሶላት መግባታቸው በፊት ይሄን ነገር እንደሚሆን ካወቁ ማስተዋስ አለበት። አንዳንድ ጊዜ ይረሳል ራስዎ ይዘነጋዋል እና ከመግባታቸው በፊት አይተው አለባበስን አስተካክል ማለት አለበት ወይም ደግሞ ሌላ ተቀያሪ ሰው አቀር አለበት ምክንያቱም ፍራት ገላ ተተከፈተ ሶላት ሹሩጥ ሶላት ወደለ ማለት ነው። አይዋ ሹሩጥ ሶላት ሰትሩ ለአውራ አታይት ለለበት ማለት ያፍራት ገላ ማለት ነው። የፍራት ገላ የሚባለው ደግሞ በሶላት በተለይ ለወንዶች ምንርክበት ለሱራ ነው። አይዋ አንብርት እስተጉልበት ያለው ፍራት ገላ ነው የሚባለው። እዚህ ክልል ላይ ተተከፈተ የማንም ሰውነት ሶላቱ ራሱ ባጢል ነው ማለት ይበላሻል። አዎ ሶላቱ ራሱ ለም ሰዎች እንደለ ማለት ጀማዓው ሳይሆን ሶላቱ ይለም። ስለዚህ እነሱ ራሳቸው ሸርጡ ባልተሟላ ኢማም ያወቁ ተሰገዱ የነሱ ማብሮ ተበላሽቷል። አያውቁ ኑሮ ምን ችግር የለም። ለምሳሌ ማይታወቅ ውስጣዊ ጉድለት ሊኖረው ይችላል ኢማሙ ያን የነሱ ተጠያቂ አይደሉም የነሱ የሱ እንኳን ይበላሽ የነሱ ሊድን ይችላል ማለት ነው። ይሄ ግን ይፋ የሚታይ ነገር ከሆነ ያዩ ነው እናንተን ያሉት ተስማምተዋል ማለት ነው። ስለ ተስማሙ የነሱን ጭምር ይበላሻል ማለት ነው። ስለዚህ ብዙ ጊዜ አዎ በዛ አጋጣሚ ያው ወጣቶች በተለይ ሸሚዛቸውን ያሳጥሩና ያው ሱርኮይ በሚያረጉ ጊዜ ሱሪውና ሸሚዙ ይለያያል ማለት ነው። ተዛ የሰው ፍረት ገላ ማየት ደግሞ ሐራም ነው ራሱ። ሶላቱ ሳይሆን ውጭም ቢሆን ፍረት ገላ ማታየህ ሐራም ነው ወንጀል ነው ማለት ነው። ስለዚህ ያንን ነገር መጀመሪያ ያወቁ ከሆነ ማስተዋስ አለባቸው ማረም አለባቸው። ምናልባት ከኋላ ከሆነ ደግሞ በአጋጣሚ ያን ነገር ወታውን አልብሪ ነው ከኋላ ተፍለፊት ኋላ ያለው ሰው በትክክል ያለው ሰው ሄዶ ሸሚዙን ወዲያ ሳብ አርጎ ተንቢህ አድርገው ከዛ በኋላ እሱ ያውቁና ይከታተለዋል ማለት ነው። እንጂ ዝም ብሎ ያያየ መተው የለበትም ማለት ነው። አሁን ታክሲ ውስጥ ማንዳንድ ያሳፈራል በተለይ ሙስሊም አለባበስ ሞዴል ነብስ ላሰለም ነግረው አላስተምረው ሲወጣ አንድ ሰው ጎንበስ ሲባል ይሄ መቀመጫው ምኑ ይታያልና በጣም ይሄ አጭር የነሱ ፋሽን እየተከተለን አደረገው። የኖ ችግሩ ቆኛ ሁሉ ጊዜ ሰለባ ነን ሁሉ እነሱ ሲያረጉ ያየነው ነገር ሁሉ ስልጣኔ ይመስልና ብልግና ሁሉ ስልጣኔ የሆነ ነው ኩባውን ግዚ ሱብሃን مرحبا ሃሎ ሃሎ مرحبا السلام عليكم وعليكم السلام ورحمة الله مرحبا طيقي من هالشي؟ رقابي قصصتي دمسش؟ نيكام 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 واجبنا ويسايدنا هالشي ليلة وطيقش؟ يا كريستيان فدام الله تسالة مرحبا هالشي ያቄው እንጨረሽ ዛፉላከ እሺ ሸክ በአለባበስ ጉዳይ ላይ ያወራን ነበርና ታክሲ ላይ ሲወረድ እንደዚህ ሰውነት ይታያልና እንደው በዛው አጋጣሚ አብዛኛው ወጣት የተጣበቀ ልብስም ይሁን እንደ ስም ቃሪያ ሲኪን ይሉታል ብቻ ሰውነትን አጣብቆ የሚለብሱ ልብሶች አሉና ይሄን እንደ ሙስሊም እንደው ሰላት ላይማ ይሄ እንደው የኸምር ማስተዋቂያ ጭምር ያለባቸውን ልብሶች አንድ ሙስሊም እንግዲህ ኸምርን ማስተዋቅ ሰላት ላይ ቁጥር ጽፎች አሉት የኸምር ጭምር አለ መስጊድ ይገባል ኳላ ያለው ሰው ፋቲያ ይቅራ ወይስ ያንን ያንብብ በዛ ያንብብ መስጊድ እና ይሄን እንደው ትንሽ በዚህ ጉዳይ አይ በጣም ብዙ ችግር ነው ያለው በዚህ ነገር። ብዙ ጊዜ ሰዎች ያው የሌሎችን ባህል በማንጸባረቅ ተጠምደዋል የራሳቸውን ግን ግዴታቸውን ዘንግተዋል። ለዚህ ሰትራል አውራ የሚባለው ሹሩጥ ሶላት የሚባሉት ነገሮች አንዷ ከጎደለች ሶላቱ የለም ማለት ነው። ለምሳሌ ወቅት ነው ዙህር ሳይደርስ በተሰግድ በረፋድ በአምስት ሰዓት በአራት ሰዓት ዙህር ሰገድኩ ማለት ትችላለህ?
ያ ሸርጥ ነው። ለኛው ደግሞ ጧሃራ ሌላው ነው። ለምሳሌ ውዱእ ሳታረግ በሰገድ ሶላት አይደለም ማለት ነው። እፍረት ግላ ተገልጦ ተሰገርክ እንደዛ ነው። ለካብሮ ነው በመደዳው ነው እነዚህ ሹሩጦች ተቀመጡት ማለት ነው። እና እነዚህ ነገሮች ሰዎች ብዙ ጊዜ ብዙዎቹ ባለማወቅ አንዳንዶቹ ደግሞ በቃ በግድልሽ በእንዝላልነት እንትም ያረጉት ነገር አለ ማለት ነው። ስለዚህ ምን ሹሩጥ ሶላት ነው? ሶላት ማለት ሹሩጥ ማለት ቀድመ ሁኔታ ማለት ነው። አንድ ነገር ቀድመ ሁኔታ ታልተሟላ ሊሰራ ቤት የሚሰራ ሰው ለምሳሌ መሰረቱ ታልወጣ ዝም ብሎ ተላይ ድንጋይ ቢደረድር ተትንሽ ጊዜ በኋላ ይወድቃል ማለት ነው። ስለዚህ ሶላት ቀልድ አይደለም። መስገዳችን መድከማችን ሳይቀር ግን መሟላት ያለባቸው ነገሮችን ሳናሟላ ሰግደን እንዳልሰገድን እንሆናለን ማለት ነው። ሱብሃንአላህ። ሰግደን እንዳልሰገድን ከሆነ ደግሞ ካልሰገደው ሰው የበለጠ ከሰርን ማለት ነው። ያልሰገደው ባይሆን አልደከመም። እኛ ደክመን ሰግደናል ብለን ሳንሰግድ ነው የምንገኘው ማለት ነው። ሶሊ ፈእንደከ ለም ትሶሊ ያሉት ረሱል ዐለይሂ ወሰለም ሰውየው ሶላቱን ሰበርሰከ እያደረገ ያላግባብ ሲሰግድ ሲያወጥ አልሰገድክምና ስገድ ያሉት እና ደነገጠ። ሰግዷል እንግዲህ ሶላቱን እሱ አልሰገድክም ጭራሽ አልሰገድክምና ስገድ ያሉት ለምን አይባሉም? ረሱል ናቸው ዐለይሂ ወሰለም እናደርጋለሁ ብሎ እንደገና ደገመው። ያለማድ ስለሆነበት በዛው አይነት ደግሞ ሰገደ ማለት ነው። አሁንም ሰገርኩ ተገላገልኩ ብሎ መጥቶ ሰላም አለይኩም አለ አብሮ ሊቀመጥ እና ሶሊ ፈእንደከ ለም ትሶሊ አሁንም እኮ አልሰገድክም እንደገና ስገድ ያሉት እንደገና ሶስተኛ ሰገደ አሁንም አልሰገድክም አሉት። አይናህና ያኔ በቃ እልኩን አስፈጅት ማለት ነው። ማለት ያለበት እሱ መጀመሪያ አልሰገድክም ሲሉት እንዴት ምንድነው የጎደለኝ ቢል በአጭሩ ይገላገል ነበር። ግን ግደለሽነት ስላሳየ እልኩን ሊያስፈጅት ፈልገው ነው ማለት ነው። እየተቀጣ ነው ማለት ነው። በመጨረሻ ሶስተኛ አሰገድክም ሲባል አሊምኒ ማ ላ ወሲኑ ገይረ ዳሊከ ረሱላህ አሊምኒ ሚማ አለመከላህ አለ። ተዚህ የተለየ ሶላትን መስገድ አልችልም። ይሄ ነው የኔ ሶላት። ስለዚህ አላህ ያስተማረውን አስተምሩኝ። ይሄ መጀመሪያ ቢል በቀላሉ ነበር ነው። ተዛ ምን አሉ ረሱል ዐለይሂ ወሰለም የስግደቱን ሁኔታ ሲያው ግምት ወሰዱና ውዱኡም እንደዛው ውዱእ ሰበርሰካ እንደሚሆን ገመቱ ማለት ነው። አወለን توضأ كما أمرك الله سبحانه الله إذا قمتم إلى الصلاة فاغسلوا وجوهكم وأيديكم للمرافق يميلون آيات تكسو الله يزباز زمسرت يودو أكاروشن الدرس أستكاك لهودو أدرقه يود استيودو أنت نمتاركو تودو جمر وديو على تمر لسو مالت ودو أنت أسرددو على أندقنا يهو استقبل الكبلة كذا كبير كذا اقرأ ما تيسر من القرآن እዛ እርካ ሀታ ተጥመኢነ ራኪዓን ዋናው ስተቱ እዛ ነበረ። መረጋጋት የሚባል ነገር ዝም ብሎ ዱብ ዱብ ነበረች ማለት ነው። ሀታ ተጥመኢነ ራኪዓን ቶመ እርፋ ሀታ ተቁመ ሙስተወየን ቀጥ ብለህ መቆም አለብህ አሉ። ቶመ እስጁድ ሀታ ተስተወየ ሳጅድን እያሉ መጀመሪያ ሀከዛ ትሶሊ ብለው አስተማሩት ማለት ነው። ይሄ ምንድን ነው? ሹሩጥና አርካን የተባሉ ነገሮች ከጎደሉ ሶላቱ እንደሌለ ነው የሚሆነው ማለት ነው። አሁን እሱ አርካን ሶላት ነው ያጓደለው። አሁን ግን ሹሩጥ የሚባለው ቅድመ ሁኔታ ነው። ገና መጀመሪያውኑ ሳታሟላ ከገባህ እንዳልገባህ ነው ማለት ነው። አርካን ደግሞ ውስጥ ሶላቱ ተገባ በኋላ ያሉ አንኳር ጉዳዮች ናቸው። እሱ ሲጎል ደግሞ መጀመሪያ አንኳር ደህና ብትገባ ሲጎል ይወድቃል ሶላቱ ማለት ካልተሟላ ማለት ነው። ስለዚህ ይሄንን መጠንቀቅ አለብን። ወጣቶች በተለይ አጭር እንትን ሸሚዝ ወደ ላይ የሚሰበስብ ሸሚዝ ለብሰን እንደገና ሱሪ ወደ ታች ይወርዳል። በዚህ መሀከል በቃ ራሱን ተራሱ አልፎ ከኋላ ያሉ ሰዎች ሁሉ ወንጀል ላይ ይጥላል ማለት ነው። በተለይ ደግሞ ተዛ አልፎ ኢማም የሚሆንበት ሁኔታ አለ። ኢማም ከሆነ ደግሞ የባሰ ችግር ነው። ሌሎችም በራሱ አልፎ ሌሎችንም የደረሶችንም እያከሰራቸው ነው ማለት ነው። ስለዚህ ይሄንን በማንኛውም ቦታ ቅድም እንደተከስከው ሶላት ላይ ብቻ ሳይሆን እኛ ሙስሊሞች እንደመሆናችን ፍረት ገላችን ተጉልበት እስተ ምብርት ያለ ምን ጊዜ መገለጥ የለበት ምን ጊዜም ወንዶች ማለት ነው። ሴቶች ደግሞ ሙሉ ሰውነታቸው መጠበቃለበት። አዎ ሶላት ላይ ሲሆኑ ግንባራቸውን ፊታቸውን ቢከፍቱ ምንም ችግር የለም ሶላት ላይ ይፈቀዳል ማለት ነው። በሌላ ጊዜ ግን ሙሉ ሰውነታቸውን መልበስ አለባቸው ማለት ነው። ስለዚህ አለባበሳቸው እስላም ባስተማረው መልኩ ነው መሆን ያለበት ነው። አዎ የአባ ሁረይራ ሐዲስ ይመስላል 60 አመት ሰግዶ ወይ ሩኩ ያልተሟላ ወይም ስጁድ ያልተሟላ አላህ ማይቀበለው ለሚለ ነገር አለና
ይሄ ከባር ነውና ማህበረሰቡ በሰላቱ ጉዳይ ላይ ትልቅ ተጠቅሟል። አዎ ሰላቱ ላይ በጣም ተነካከና ድርቅ ጥያቄ ያሉ ነው። ሃሎ አይለም ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ጥያቄ ነበረኝ። مرحبا አንደኛው ጥያቄ አንድ ሴት ከሀይል ሆነ ከጅናባ ስትታጠብ ልያ ምን ብላ ነው የምትለይ? ሀይል ካየች በኋላ ስትጸዳ ስትታጠብ ነው? እሺ እሺ። ሁለተኛው ደግሞ ባለቤቴ ውጭ ነበረ እና እሱን እያወራሁኝ ጎረቤቶች ቡና የሚጠጡ ወጣ ብዬ ሳናገር ጎረቤቶች እንደው ቢመጣ ምን አራት እግር ትሰጭናለች ብለው ነድር ይወስብኛል። ይሄ ምን ወጣ ብለሽ ማውራትሽ ነው? አይ ወጣ ብዬ አውርቼ እሱን እንዳወራኋትን አውቁ ማለት ነው። እንደው ቢመጣ አራት እግር ትሰጭናለች ምናምን አለው። ከዛ ችግር የለም አልኳቸው እና ይሄ ነድር ይወስብኛል። አራት ምን አራት እግር ያኒ ከብት ወላ ብዬ አሀ እሱ ሲመጣ ከውጭ ሲመጣ የደስደስ በቃ ለእኛ ትሰጭናለች። እሺ እና አንቺ ቃል ገባሽላቸው? እኔ እሺ አልኳችሁ። እኔ እንግዲህ ባለ ምናምን አላልኩም እሺ አልኳችሁ። እሺ መልስ ይሰጥሻል። እሺ ደግሞ አለኝ። ቆይ ሁለቱ ይመለስና ለሌሎች እድላት ሁለት በላይ ፍቅር ሁለት ይመለስና የመጀመሪያ ጥያቄ ያቀረበችው እንግዲህ ሀይድ ሆኜ ስጸዳ እንያለ ወይ የምታጠበ ለሀይድ የሚነየት መጀመሪያ የኒያን ትርጉም ማወቅ አለብን። ኒያ ማለት ምን ማለት ነው? ኒያ ማለት እቅድ ማለት ነው። አጭሩ እቅድ ማለት ነው። ምሰራውን ስራ አቅድ ያለው በልቤ ከዛ በኋላ ስራውን እጀምራለሁ ማለት ነው። እና በምላስ የሚነገር ዜማ የለም ኒያ የሚባል ነገር። ነወይቱ ሶሊ፣ ነወይቱ አተወዶ፣ ነወይቱ አርባ ረካቲ ማሙማ ምናምን የሚባለው በሙሉ አስፈላጊ አይደለም። አትቸገሩ። ኒያ ማለት እቅድ ማለት ነው። የምትሰሪውን ስራ በልብሽ እንደዚህ ልሰራ ነው ብለሽ አሁን ውዶ ላረግ ነው ብለሽ ተነስተሽ ወደ ውዶ ቦታ ስትሄጅ ነይተሻል። አሁን ሶላትሽን መሰጃዳሽን አዘጋጅተሽ ልትቆሚ ስትይ ምን ልታረጊ ነው ቢልሽ ልሰግድ ነው ነው ልብሽ ውስጥ አለ። ስለዚህ ነይተሻል ማለት ነው። ትጥበትም ላይ ስንመጣ እንደዛው ነው። ያው ለመታጠብ ስትገቢ ተጀናቢያ ልታጠብ ነው ተወልዴም ከጨርሼ ልታጠብ ነው የሚለው በልብሽ ታውቂዋለሽ። ምንድን ነው የምታረጊው ቢሉሽ እየታጠብኩ ነው ያው ብለሽ መመለሽ ሁሉ ማለት ነው። ስለዚህ አንኒያ አመሉል ቀልብ፣ ይህችን ነጥብ ያዙ። ኒያ ማለት የልብ ስራ እንጂ የምላስ አይደለም፣ የምላስ ስራ አይደለም። ሰዎች ይሄ የተነሳው ከአንዳንድ ፊቅህ ኪታቦች ነው ችግር የተፈጠረው ማለት ነው። ምክንያቱም ኒያ የሚለውን በትክክል ትርጉሙን ሳያስቀምጡ በፊት ኒያ ማድረግ አለበት ይሉና ለምሳሌ ኒያ ሲሏቸው ነወይቱ ሶሊ ሶላተ ዙር አርባ ረካት ማእሙመን አላህ አክበር ባሉ ሁሉ ንባብ ምን መግለጫ። ስለዚህ ይህ አይደለም ኒያ። ኒያ ማለት ዙህር እንደሆነ እናውቃለን፣ ምንሰግደው ሶላት አስር ማለት እናውቃለን። ማንኛውንም ሶላት በአሁን ማን ሶላት ነው የሚሰግደው ቢባል ወዲያውኑ ሰውየው መልስ ይሰጣል። ያ ነው ኒያ ማለት፣ በልቡ የሚሰራውን ስራ ወስኖ ወደ ስራው መግባት ማለት ነው። ስለዚህ የሚባል ዜማ የለም። ቁል ቱዓሊሙነ ላህ ቢዲኒኩም አሉ አብዱላህ ብን ዑመር ይመስሉኛል ረዲየላሁ አንሁ። እና ለማን ነው መግለጫ የምትሰጡት? አራት ረካ ነው ምሰግድልህ፣ ዙህር ነው ምሰግድልህ እያላችሁ አላህን እያስተማራችሁት ነው። ለአላህ ነው መግለጫ የምትሰጡት። በቃል በምሰግደውን ሶላት ተገንዝበህ ማእሙምነትህንም ተገንዝበህ አላሁ አክበር ብቻ ነው በቃል የሚወጣው። አሶላቱ ቱፍተታሁ ቢተክቢር ወቱክተተሙ ቢተስሊም የሚለው ሶላት ተሶላት በፊት ሌላ ንግግር እንደሌለ ይሄ ራሱ ያረጋግጥልናል ማለት ነው። ሶላት የሚከፈተው በምንድን ነው? አላሁ አክበር በሚል ነው። አሁን ግን ሰዎች አንድ መስመር ሳይሆን ሁለት መስመር የሚሆን ዜማ ደርድረው ነው የሚከፍቱት ማለት ነው። ያ አላስፈላጊ ነው። አንዳንዶቹ ደግሞ ይህም በአረበኛ ነው የሚነግሯቸው፣ ግድ አረበኛው እንደ ቁርአን ታላፈዝ አይሆንልንም እያሉ ይጨነቃሉ ማለት ነው።
ነውይቱ ሶሊ ዞር መናምን ማለት የሚለውን ባረበኛ ይነግራቸው ያችን ደቁሎላ ማፈዛለብ ይብለው ያፈዛሉ ማለት ነው። የለም እንደዚህ ነገር ኒያ በልብ ነው በልብ ምሰሪውን ስራው ቀሽ ጧሃራም ይሁን ሶላትም ይሁን ዘካትም ይሁን ሐጅም ይሁን በሙሉ ሐጅ ላይ ይወደዳል ነው ለበይከ ሐጀተን ብለዋል ለበይከ ዑምራተን ብለዋል ስላሳዩን አሳይተውና ሌላ ቦታ ግን በቃል ያሉት ነገር የለም ረሱል በቀጥታ ያው አቅዳቸው ምትሉት ነገር እነማላ አማሉ ቢንያት ይሄን سنላቸው ደሞ አንዳንዶቹ አልገባቸው ኒያ ከልከል ነው የሚሉ መጡ ደሞ ይላል ለምን በተሳሳተ ትርጉም ነው አነሱ የወሰዱ ኒያ ማለት መግለጫ መስጠት ነው በእነሱ ቤት ያ መግለጫ መስጠቱ ሳይሆን የቅድ ስራ እቅር ነው በልብ ነው ነው ያለው ወታውን ኒያ ማለት መጀመሪያ ትርጉም ላይ እንስማማ ኒያ የልብ ስራ ነው የመላስ ቃል ነው የልብ ስራ የልብ ስራ ከሆነ በልብ በአገራችን እንኳን በልማድ ሙያ በልብ ነው ይባላል አይደል ሙያ በልብ ነው ስለዚህ አንተ አሁን ዱንያም እኮ ስትሰራ እንደዛው ነው አንድ ነገር አስበህ ወደ ሱቅ ስትሄድ ወልከር ነው ቢላን አንድ ጓደኛ አግኝተው ሱቅ የልከፍት ነው ቢሮ ከሆነ ቢሮ የልከፍት ነው ልብ ውስጥ አለ ማለት ያን ነገር ነው ማለት አለበለዚያ ለምሳሌ አንተ ወደ ስራ ቦታ ስትሄድ አሁን መርካቶ ለሄድ ነው ሱቅ የልከፍት ነው ይያልክ እንደመለፍለፍ ማለት ነው ያ ከሆነ ሰውዬው በቃ ተነክቷል ሽንግላቱ ነው የሚባለው አይች ሰውዬው ብቻ እንደዋራል ነው የሚባለው ማለት ነው ስለዚህ ይሄን ያ የሚባለው መጀመሪያ የልብ ስራ ነው በልቡ ምን ሰግደው ሶላት ማን እንደሆነ ረሰንተረካ እንደሆነ ማሙም እንደሆነ ሙንፈሪድ እንደሆነ ሁሉ ነገር ልባችን ውስጥ አለ ያን ነገር ተገንዝበን አላሁ አክበር ብቻ ነው ማለት መውጣት ያለበት እንጂ በልብ አሁን ጀናብለት ታጠብነው አሁን ተነላረግነው የሚባል ነገር የለም ነው ተብዙ ጭንቀትና እንትን ተገላገሉ በቃ ምሰሩትን ስራ በልባችሁ አውቃችሁ በቃ መስራን ነው ስራውን ማለት ነው ወሰይሚን ረህመቱላህ አለይ አንደኛው ለወይቱ ወሰለ አርባ ረካ ኢያለ ሲል ሰሙት ይባላል ሰውየው አሉት ቦታውን ረስተዋል አመቱንም አልጠቀስኩም ወሩንም አልጠቀስኩም ሲሉት ገብቶት ሱቋቆመ ይባላል እና ያልመጣልን ነገር ራሳችን ላይ ማምጣት ራሳችን ላይ ለላ ችግር ጽንቃ ችግር ወስዋስ ነው እና ብዙ እንትን አለ አንዱ ራሱ አንዳንዶቹ ልባቸው ሌላ ቦታ ነው በተቃራኒው ሶላት ሊሰግዱ ነው ዙህር እየሰገዱ ነው ሰዎች መጡና ነጣና ከጎኑ ለይቱ ሶሊ ወርቱ አስር አላህ አክበር አስር የሚሰገደው ዙህር ነው ዙህር ነው ሰውየው ገበት ነው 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 አክስ እንግዲህ ቢገነዘብ ኑሮ በልቡ የሚሰገደውን ሶላት አሁን አላውገኘውም ማለት ነው የመጣለትን በአፉ ዝም ብሎ ዙህር ነው አለ እንደዛ አይነት ነገር እና ብዙ ችግሮች አሉና ይሄ ሁሉ ያው አንዳንድ ጊዜ የተሳሳቱ አስተማሪዎች ያሳስተዋል አንድ ጊዜ ደግሞ አንተ መጠየቅ ሲገባ ዝም ብለህ በደመ ነፍስ ትገባና ወይ አንዱ የሚለውን አንድ አላዋቂ የሚለውን ትይዝና ቀጥልበታለ ማለት ነው مرحبا شي هلو ابيك هلو ابيت السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته يا كان ابراهيم استاذ مرحبا عند سو ثلاث عنده وكلته انكم بدون غير ياو اكباب علم تقولوا ينكرال من ثلاث شي شي اي مكرم بدون غير اللي ينكرال لكن عند تو غدا متساستو ثلاث بيغوا اها አንድ ወር ጦማለሁ ምናምን ብሎ ቢነይት ላዷት ያኔ ሳቡ ተስተካክሎለት ያ የነየተውበት ወይ ነዝር የገባበት ነገር ቢስተካከልለት እና ወሩ ሙሉ አካላስለው መጦም ባይችል እያቆራረጥ ቢጦም እንዴት ይሆናል? መርሃባሽ መርሰጣል መርሃባሽ ረፍት እያሉ ነው። ከረፍት በኋላ እነዚህና ምስል ጥያቄዎችን ይመለሳሉ። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ሰዓት ርቁ ጠብቁን። ወማ አርሰልና ቀብለከ ኢላ ሪጃላን فاسألوا أهل الذكر إن كنتم لا تعلمون. السلام عليكم ورحمة الله وبركاته. تملسا متنال كافتا قويتا بالا شيخ كرفت بفيت
ጥያቄ ጠይቀው ነበር። አንድ እህት ስለላ የጠየቀችው ጥያቄ ምንድነው? ባለቤቴን በስልክ ሳውራ ውጪ ይወጣ አወራለውና እንግዲህ ጎረቤቶች ምንጪ እሱ ሲመጣ እንዴት ነው የደስደስ የፍንጥር አይነት ነገር ከብታራ ነገር ታርጅ እንዳለሽ ወይ ብሎ ሲጠይቁኝ እሺ አልኳቸው። ይሄ እንዴት ነው የውጅብኛ ላይ ጥያቄ ጠይቃለች። ያው እንግዲህ አቅሙ ካለሽ ጥሩ ነው። ያው ካልገብተሽላቸዋል የደስደሱን አቅም ካለሽ ወይም እሱ አቅም ካለው ለዚህ ነበረ ብለህ ገርና ባትነዘርም ሰው ባለቤቱ ሲመጣለት ለደስታ እንደን ጎረቤቶች ምናምን ቡና ፍልቶም አሪቦ ማለት ያለ የሚቻለው መጣ። አሁን አንቺ ይህንን ቃል ገብተሻል ስጭን ካሉ በተለይ ያው እንግዲህ እምቢ ማለት አችም ቃል ገብተሻል ወይም እዚሁ በቀልዱ ምናምኑ ማስተናንትን ማለት ነበረብሽ። ተቻልኩኝ እንሻላ ብዙ ብር ይዞ ተመጣ ምናምን ይባላል። የሚመጣው ነገር ታይቶ እንሻላ ቢባል ራስ ማምለጫ ይሰጣል። ዝም ብለሽ ታልሽ ግን አቅም ካለሽ አቅም ከሌለሽ የለሽም አትጠየቂም። ሌላኛው ወንድማችን የጠየቀው ስለት ተስሎ ስሉን ስለቱን አንድ ወር ጾማለሁ ብሎ ተስሏል እና ያንን ከፋፍሉን መርሃባ እሺ እሺ ሄሎ وعليكم السلام ورحمة الله وبركاته سلام عليكم عبيت اياكي نبر مرحبا يتيم غورا بيت نبر يهولت غورا بيت يتيم ناس يتيم يتيم يهولت غورا بيت مالت اشي يتيم كاسادي قالي اشي هلتا من شكرا لو مالت انجرام سيالكبين جيوز دالو اني مساطع سالو لكنا شروع بربري سيالكبين جيوز دالو مساطع سالو انت سبين التواوز من شكرا لو مرحبا ملسي ستشا اش مرحبا اش ليلة نيو دياكي سلت تسيي اندورو صومالو بي حاجة يوتا نا اندن ورون بتلي اي جيزي بصومون دي تتايال ايشالال من البات اندات الزناكا ويم كترون اندات رساو መደዳውን ብትችል ኑሮ መሽመረጥ ነበር ነው። አለበለዚያ ያወር ነው ያልከው ወር ያው 30 ቀን ነው የሚሆነው በአመዛኝ። ስለዚህ ያ 30 ቀን መሙላትህን እንዳትረሳ እየመዘገብክ ታደረግ ይቻላል ማለት ነው። ግን ያው የሚመረጠው ከቻሉ ወር ስላልክ ወር የሚባለው በመደዳው ነው። ግን ማትችል ከሆነ ቢቆራረጥም ቁጥሩ ተሞላ ችግር የለውም። ኡስታዝ ከዛ በፊት አንድ ጥያቄ ዘነጋ ነው አለ። ኒቃብ በእስልምና እንዴት ይታያል? ምን ጥያቄ አለ? ኒቃብ በሚለው ሳይሆን ያው ጅልባብ ነው ቁርአን የሚናገረው ራሱ እንጀላቢ ቢሂን ነው የሚለው። እና ኒቃብ የሚለው ያው የፊት መሸፈኛ ልዩ ቅርጽ ተሰጥቶት ባፍንጫው ጎበር ተደርጎለት ላይን ብቻ ከዳዳ ተደርጎ ምናምን ይሄ ተከልፍ ነው። ተከልፈ ኒቃብ በሚል አይደለም ሸርዑ የመጣው ማለት ነው። ሸርዑ የመጣው ጅልባብ ነው ምንጀላብህን ነው እና ያለው ጅልባብ ማለት መጎናጸፊያ ልብሳቸውን ተለብሶ ያው ረጅም ሰፊ ትኑን ማነው መቅለሚያ የሚባለው ነው አለ አይደል? ወይም ደግሞ በአሁኑ ጊዜ ሌላ ስም ሰጥተውታል። እኔ ያንን ራሷን በደንብ ሸፈና ተዛ ደግሞ የተረፈውን በአንገቷና በአገጯ ላይ ታጣፋቸው ይሄ በቂ ነው ራሱ ማለት ነው። ጅልባብ እንደሚባለው ጅልባብ ነው እና ግድ ኒቃብ መሆኑ ሸርጥ አይደለም። ሰዎች ያው ተጠነቃቂ ብዛት የተነሳ አንዳንድ ሰዎች ያንን ይመርጡታል። ግን እንደ ግዴታ አድርጎ ኒቃብ አፍንጫውን ለአፍንጫው የብቻ ቅርጽ ተደርጎለት ለአይን የብቻው ቀዳዳ ተደርጎለት ምናምን ያ ተከልፍ ነው። ማአነ ምናል ሙተከልፊን ወላ ቁርአን አላህ Subhanahu Wa Ta'ala ሰዎችን ታቅም በላይ እንዲቸገሩ አይፈልግም። ስለዚህ ዋናው ፍታቸውን ያው በተቻለ መጠን ለማየት ያህል ያው ይከፈት አይናቸው ምንም ችግር የለውም። አፍንጫቸውን አፋቸውን ተሸፈኑ ከዛ በላይ ያለው ማጎናጸፍ ነው እንጂ የታዘዘው ኒቃብ የብቻ የተለያየ ሽንቁር ሶስት ቀዳዳ አራት ቀዳዳ የሚል ነገር የለም። ስለዚህ ያው በዚህ ተነካሪያ ከመ መልበስ የሚፈልጉም እስልምና የራሱ ያበረታታል። አዎ مرحبا የቲም የሆነች ጎረቤት ነበረችኝና
ከሷ እንበዳደራል እንዋዋሳለን ሽሮም በርበሬ ምንም مرحبا አሎ ወአለይኩም ሰላም ወራህመቱላህ አሎ ይስማማል አሁን ይስማማል እሺ ያልተገረዘ ሰው ማለት ነው ያልተገረዘ እሺ ሶላት ይሰግድ ሶላት ይበቃለታል ወይስ እንዴት ነው مرحبا መልስ ይሰጣሃል مرحبا እሺ የቲም የሆነች ጎረቤት አለችና እንዋዋሳለን በርበሬም ሹሮም ያው እንግዲህ እንደ ኢትዮጵያ ባህሉም ይዋዋስታል ይሄ እንዴት ነው ይቻላል አይቻልም ነው ይቻላል በመሰረቱ ያው ወላ ተቀረው ማለት ለቲም የቲምን ገንዘብ እንዳትቀርቡ እንዳትነኩ አላህ ሱብሃነ ወተዓላ ግን ማለት ከቀጥታ ያው ተንኮል ነሱን የነሱ ማብላት ማለት እንጂ ማህበራዊ ህይወት የመተጋገዝ ሁኔታን አይከለክልም። አይዋ እና ፈኢኽዋኑኩም ፊዲን ኢላ ሰላለኩም ጅናህ አብሮ መደጋገፍ እና አንቺም ስትፈልጊ ተወስጃለሽ እሱም ተወስጃለሽ ባይሆን አንቺ ሁልጊዜ ሂሳብ ውስጥ አርግ ተረስቶ ምናልባት የነሱ ሂሳብ ወደ አንቺ እንዳይመጣብሽ ተነካኪ ስትሰጭም ጨመር አርገሽ ብትሰጫት የተሻለው ማለት ነው። እንዴ ምክንያቱም የአላቃ በማከለ ያለ ማህበራዊ ግንኙነት ተተቆረጠ ትቆጃለሽ ተነሱ የበለጠ ያው አንቺ አቅም ካለሽ እንደውም የተሻለ ካለለሽም ቢያንስ ያችኑ የሰጠንሽን ያህል በጥንቃቄ መመለስ ከቻልሽ ችግር የለውም ማለት ነው። مرحبا አሁን የጠየቀው እንድማችን ደግሞ ያልተገረዘ ሰው ሰላቱ እንዴት ነው? ያልተገረዘ ሰው እንግዲህ ግርዛት ቦታ ብዙ ጊዜ ይለያያል። አንዳንዱ በጣም ቆዳው ተሽመጥመጦ ይሄድና ሽንት በሚሸናበት ጊዜ የሽንትን ጥፍጣፌ ይቆጥራል። አይዋ ይቆጥራል ማለት ያንንም በደንብ አጥርቶት እንደዚህ ጫን ብሎ ምናምን ቅሪቱን አውጥቶ እስቲንጃ አድርጎ ከሆነ ይቻላል ያው የሚችለውን አድርጓልና ማለት ነው። አይዋ ዝም ብሎ ግን ያን ነገር ጥንቃቄ ሳያደርግ ከሆነ ምክንያቱም ሽንቱ ሲሸና በኃይል ነው እንትን እንደ እንትን ተፈንጥሮ የሚሄደው ኋላ አቅሙ እየቀነሰ ሲሄድ ተፈጣፊው እዛ ቆዳ ውስጥ ይቀመጣል ማለት ነው። ያንን ማጠንቀቅ አለበት። ያንን የሚጠነቀቅ መሆን ከታወቀ ችግር የለውም። በተቻለ መጠን ግን እንዲገረዝ መገረዝ በህፃነት ብቻ ይመስለዋል ሰው ትልቅም ተሆነ በኋላ መገረዝ ይቻላል። አይዋ እንዲገረዝ ምከሩት ማለት ነው። አንዳንዱ ደግሞ በተፈጥሮው ቆዳው በጣም አይረዝምም እና ጫፉ ይታያል ማለት ነው። ስለዚህ ያ የሚከለክለው ነገር የለም። አይዋ ያው ቆዳው ከለለ የሚቋጥረው ነገር ስለሌለ በዛ አይነት የሆነው ችግር የለውም ማለት ነው። ስለዚህ ይሄንን እንደዚህ ያለበትን ሰው ማስገንዘብ አለብን ማለት ነው። አይዋ ለጥና አሳየን ማለት አይደለም እና አንተ የወሸላ ምን ያህል ረጅም ነው ወይስ ጫፉ ጭንቅላቱ ይታያል የአካለ ምናምን አሉት ይታያል ካለ የሚበለክለው ነገር የለም አሁን አረ ምንም አይታይም በጣም ረጅም ነው ቆዳው ይሸፍኖታል ካለ ግን ያን ነገር መጀመሪያ እንዲገረዝ የማድረግ ያስፈልጋል። አሁን ግን እንደውም ቀላል ነው ማክም በተዶ ቀላል ነው እንደ በፊት አይደለም። አሁን በፊቱም ያስጨንቅ አይደለም። ለዚህም ነው በልጅነቱ መገረዙ ጥቅሙ አንደኛ እንዳያመው ህመሙ እንዳይሰማው ቁስል እንት እንዳያሰቃየው ነው። አሁንም የበከምና መልክ ከሆነ ምንም አያመው በቀላሉ አስወገድቻ። مرحبا አንድ ሰው ንግድ ላይ ሆኖ ገዢ የገዛህበትን ንገረኝ ቢለው መሸሸግ ይችላል ነው ይላል የጠየቀ ራስ ምን አይገባም። مرحبا አንድ ሰው ንግድ ላይ ሆኖ ገዢ የገዛህበትን ንገረኝ ቢለው መሸሸግ ይችላል ነው ይላል። ያው መሸሸግም ይችላል ያው ለምን መጠየቅ ለምን ትጠይቃለህ ማለትም ይችላል። ምክንያቱም አንድ ሰው በገዛበት ይግዛ በስጦታም ተሰጥቶ ሊሆን ይችላል ወርስም ማስደት ሊሆን ይችላል። አይዋ እና ቢገዛውም ስለ ገዢ እሱ ሂሳብ ማድረግ አይችልም። ተፈልጋለህ ቃየንም ሸጠው በዚህ ወገ ነው በቃ ተማርከ ታዋጣ ምንም ሸጠው በዚህ ወገ ነው ታላዋጣ ተው ነው እንጂ አንዳንዱ በሰው ጉዳይ ጣልቃ ገብቶ ይሄን ያህል ብዙ እንዲያተርፍበት እኮ ነው እንግዲህ እንትን ነው እና ለምን ያምነዋል እንደዚህ ውሸቱንስ ቢነግረው ቀንሶ ነግረው ይችላል እኮ። ስለዚህ እንደ አይነት ማመራመሩ አግባብ አይደለም ሰውን አለማመን ያው መጀመሪያ ቃው ይሆነኛል አይሆነኝም ነው። አይዋ ለ ለ ተጃራተን አንተራዲን ነው ማለት
በመስማማት ነው ገበያ የሚሄደው። በጥርጣሪ ካለ ተወቀ ለምን ትላለ? ሌላ ቦታ አይደገዛ። ስለዚህ ግድ ታላወቅኩ በስተቀር አልገዛም ብሎ የሚጠይቀው ጥያቄ ህገ ወጥ ነው ጥያቄው ራሱ። እና ምክንያቱም ሰውየው ወይ እውነቱን ነግረዋል፣ እውነቱን ከነገረው ይህን በዚህ ከሆነ ገዛው ይህን ያህል አልሰጠህም ብሎ እንደገና ክርክር ውስጥ ሊገባ ነው ማለት ነው። ወይ ዋሽቶ ይነግረዋል፣ ያም ደግሞ ሰውየው እንዲዋሽ አስገድደው ማለት ነው። ስለዚህ መጠየቁ አግባብ አይደለም። እና ሰውዬ አንተ እኔ ሀሲብ አይደለህም፣ ታዋጣ ይሄን ዋጋው ውሰድ፣ ካላዋጣ መሰላሙ። ስለዚህ መጠየቅ የለበትም ነው። ሌላኛው ጥያቄው የሸህ ባለቤቴ ኸምር ቤት ነው የሚሰራው እና ከኸምር ስራ ወጥቶ ሀላል ንግድ ለመነገድ ፈልጎ ግን እዛ ላይ ያዋጣውን ገንዘቡን ይዞ መውጣት ፈለገ፣ እንደ ሸሪያ እንዴት ይታያል? መርሃባ ጥያቄ። ከዚህ ጥያቄ በኋላ ሸክ እንመልሳል። ሄሎ፣ ዋአለይኩም ሰላም ወረሕመቱላሂ ወበረካቱ። ህፃን ልጅ? እሺ፣ ህፃን ሴት ልጅ? አንድ ሴት ነው ያልሽው? መርሃባ። እሺ፣ ማለት እንትን ጸጉር ሂጃብ ማሳመሪያ የሚባል ነገር አለ። ሂጃብ ማሳመሪያ የሚባል ነገር አለ። እንዴት ነው? እሺ፣ እንዴት አይነት ነው? ኦፍራም ነው። አንድ ሴት ለባሏ ቤት ብታረግ ችግር አለው? ለባሏ? እሺ። ሌላኛው ጥያቄ ደግሞ ወፍራም ነው ማለት እንዴት ነው? ሂጃቡን ራሱን ትለብሰዋለች? ሂጃቡን ከፍ ያደርገዋል እኮ የሆነ እንደ ፀጉር እንዳለው ወይም ደግሞ እንደዚህ ጉፍታው ከፍታ እንዲያደርግ። እሺ፣ ሌላኛው ጥያቄ ሌላኛው ቅንድባችን ኩል ብንፋል ችግር አለው? ለቤት ለቤት ኩል ማለት ቅንድባችን ቅንድብሽን ኩል መኳል ይቻላል አይቻልም? ቤት ውስጥ የላኛው ማለት። መርሃባ፣ መልስ ይሰጥሻል። ሰላምቱላህ። የመጀመሪያው ጥያቄ ለውስታስ ኸምር ቤት ነው የሚሰራው እና ኸምሩን ትቶ ወደ ሀላል ንግድ ለመነገድ ግን እዛ ላይ ያዋጣው ሼሩ ገንዘቡ የገዛው ቃል ይዞ መውጣት እንዴት ነው? በሱ ላይ ደግሞ ገንዘብ ወደ ሀላል ላይ መግባት እንዴት ይቻላል? በሸሪያ ገንዘቡን ነው ይዞ የሚወጣው? እቃውን ያው እቃውን ሽጦ እዛው አይዋ። እና ይሄ እንዴት ይታያል ነው? አዎ፣ በመሰረቱ ያው እንግዲህ መጀመሪያ እዛ ውስጥ መግባት አልነበረበት ሙስሊም የሆነ ሰው። ተገባም ደግሞ ያው ተሳስቷል፣ ተውባ አረጋለሁኝ ካለ ተውባ ያው ምንጊዜም ባበት ተውባ መፍቱህ ነው እና ተውባ በተቻለ መጠን ግን መሟላት ያለባቸው ነገሮች አሉ። አንደኛ ባለፈው ስህተቱ መጸጸት፣ ሁለተኛ አሁን ከስራው መወገድ፣ ሶስተኛ ለወደፊት ላለመመለስ መወሰን። አይዋ የሚሉት ነገሮች መሟላት አለባቸው ማለት ነው። ስለዚህ ገንዘብ አቅም ያለው ከሆነ እዛ ያለውን እቃ ምናምን ዝም ብሎ ትቶ ቢወጣ ይሻላል። አይዋ ሌላ ምንም የመንቀሳቀሻ የለኝም ካለ ግን ያው እስከዛሬ ያፈራው ገንዘቡ ነው። ገንዘብ በሱ አስተሳሰብ ያው ገንዘብ ስለሚለው ሸርዓን እንኳ ገንዘቡ ባይሆን ያ ሌላ ገንዘብ ከሌለው መንቀሳቀሻ ጥሩ ነው። ያው እንደ ሞጦር የሚበላ ያጣ ሰው ወቅት እንደሚበላ፣ ውሃት የሚገለው ሰው ኸምር እንዲጠጣ እንደሚፈቀድለት፣ ኽንዚር መብላት ሌላ የሚበላ ሲጠፋ የሚል ነገር አለ። ስለዚህ ምንም ሌላ አማራጭ ከሌለው አሁን ዝም ብዬ ይህን ነገር ሙሉ በሙሉ ትቼው ብሄድ ሌላ መንቀሳቀሻ የለኝም፣ ችግር ላይ ነው የምወድቀው ብሎ እርግጠኛ ከሆነ ያንን ነገር ያው ለወደፊት ላለመመለስ እስከወሰነ ድረስ አሁን ዶሮሪ ነው መቋቋሚያውን ይዞ መሄድ ይችላል ማለት ነው። አይዋ አሁን መርሃባ። እሺ፣ ሄሎ፣ ወአለይኩም ሰላም ወረሕመቱላህ። መርሃባ። አንድ ሴት ልጅ ግልጽ ጥያቄውን ድገሚው። አንድ ሴት ልጅ አለሽ መስጂድ ከሆነ የምትቀራው ማለት ነው። እሺ፣ ከዛ ሀይ ቢመጣባትና እንዲ ሳደርገው ማለት ከመስጂድ
مرحبا مال سي ستشال ايشي حيد لي حيد لونا بس القرآن بتقرا ايشي فهمن بس وين ما بنت سو يزوت اه كسر عزا ايشي مال سي ستشال السلام عليكم الله شيخ يا مجمرة يتأيك اتشيت نبرج يهي هجاب ما سامر يعلنا لبالو قفوف ميارك تلك ميادرك ميا سامر على هجاب يهي لبالو بتتك من دي تتايا هجابو لبسو رازو لبسون لبسو رازو تاوستن تتدر قلت او اهون وچي لاي سيوتو اللو عندنا سيتو جنجدي يهي لك اغورن دي قف اندال دي مسل ጸጉር ማሳጅው አለ ሂጃቡ ምንድነው ስታይሎች መጥቷልውና እንዴ አድርገው አደባባይ ይወጣሉ ይሄን ይመስላልና ግን ይሄን ለባሏ ብታደርገው ከሸሪዓ አንፃር እንዴት ነው እንዴ ባሏ ያውቀዋል ጸጉር ምን ያህል እንደሆነ ያየልት ሸውዶ ሽለላተም ያውቅ ሸውዳለው ካለን ችግር የለውም ባሏስ ከሆነ ድረስ ያው ይሄን ያህል ጭነቁ አስፈልጋ አይደለም ተዋውቃሉ ሰውነታቸው ስለሚተዋወቁ አይዋ ባይሆን ሌላ ሌላ ጌጦችን ብታተኩርባቸው ይሻላል ይሻላል እና ግድ ይሄን ታላረግልኝ የሚል ከሆነ እንግዲህ በዚህ ምክንያት መጣላት የለባትም ነው ቅንድብ ሳለች የላይኛውን ቅንድብ ቤት ውስጥ መኳል ኩል መኳል ቅንድብን ቤት ውስጥ መላጨት ያው በጥብቅ ተከልክሏል ማቀጣጠን እየላጩ ምናምን ማስተካከል አይፈቀድም ነው ይሄ መኳሉ ያው ተዝዊር አለበት አስመሰል አለው አስመሰል ስላለው መተው ይመረጣል አይዋ ምናልባት ግድ ማድረግ አለብኝ የምትል ከሆነ ደግሞ ቤት ውስጥ ለባሏ ብቻ እስከሆነ ድረስ ያን ያህል እንደ መላጨት አይቆጠርም ايوه اهون مرحبا شي دقيقه الو السلام عليكم وعليكم السلام ورحمه الله مرحبا عليكم مرحبا عندنا صور ما لكم في ستاتو صور قبو نجاسه نو يمشي صور قبو نجاسه يتنجس بلو ينتظر صور كان صور وين انت ما بتجي انا وين حيد لاي هونو قران مسجد است مقرا كون حيد سيون انديت نو ما درگو حيد بميونبت گزي مسجد مغبات اي فقديم نو وناتون قران مقرات مستحب نو گديتا ايدلم بيكن قران مقرات انا ይሄ መስጂድ ውስጥ ደግሞ የመስጂድ ንጽህና መጠበቅ እና መስጂድን ክብር መጠበቅ ደግሞ ዋጅብ ነው። ስለዚህ ሴት ልጅ መስጂድ በመተቀራ ጊዜ ከመጣባትም ወዲያው መውጣት አለባት መቆየት አይፈቀድላትም መጀመሪያ ያለባት ከሆነ ደግሞ መግባት አይፈቀድም አይዋ መሆን የለበትም ማለት ነው። ስለዚህ አንዳንዶች ዝም ብሎ እዚህ ነገር ላይ የራሳቸውን አስተያየት የሚናገሩ አሉ። ያው መቅራት ትችላለች እንት ማለት ትችላለች ደሮሪ አይደለም ምናምን የሚሉ ነገሮች አሉ። ተምን እንደተነሳ አይታወቅም። ምክንያቱም ነብዩ አለይሂ ሰላቱ ወሰለም አይሻ ባለቤታቸው
ጠጉራቸውን አበጥረላቸው ነበር ይላል። ሳቸው አትካፎ ነው መስጂዱ መስጂዱና አይሻ ክፍል የተያዘ ነው። እንደመስኮት ነገር አለ ተከፈታለች። ሲከፈቱ እንደዚህ መገናኘት ይችላሉ። አይዋ ስለዚህ ጧራ በመተወንበት ጊዜ መጣራሱ ወካል መጣ አበጥረላቸው ነበር። አጧራ በማልሆነበት ጊዜ ራሳቸው እንደዚህ በመስኮቱ አብቅ ያረጉልኝና አስተካክላቸዋለሁ አበጥረላቸዋለሁ ይላል ማለት ነው። ይሄ ምንድነው ስላ የማይፈቀድ ማለት ነው። ስለዚህ ያው የወሊድ ደምም ሆነ የወራዊ ደም ያለባት ሴት መስጂድ መግባትም የለባት። ገብታ በጧራ ያለች ተመጣጣባትም ጥሩ መውጣት አለባት ማለት ነው። በሞባይል ወይም ደግሞ ሰው የገለጸልን مرحبا እሺ ጥያቄ ሃሎ ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላህ ጥያቄ ነበር እሺ مرحبا አንተ ቦሮቤልን አሁን ዮና ጥል ነው በቃ ጥል ብሎ ባለባል አንተ አሁን እኔ ከታ ስንጠይቅ አልቀበልም ማለት እኔ ሶስት አራት ስትይ ምንድን ነው ቆይ አንዴ ረጋ በይ ጥያቄው ጎረቤት ነው ተጣልታችኋል ምንድነው አልቀበልም ያለችው ይቅርታ አልቀበልም አ እሺ አሁን አንድ ጥያቄ ደግሞ ጥያቄ አሁን እሺ ይሄ አንዳንድ የበፊቱ በፊት አስቆጣለሁ አይደል በፊት እንደዚህ እ እ ሰይፍራ በፊት ስለባ ያቀረቡልን ብዙ የበፊት ሀዲሶች ጥያቄውን ጥያቄውን እስቲ ቆራረጣል ድምጽሽ ቆራረጣል ታችን አለይኩም ሰላም ወራህመቱላህ ሌላኛው ደግሞ ቁርአን ሰው የገለጸልን ወይም ደግሞ በሞባይል ሃይድ ላይሆነን እንዴት ነው ቁርአን በእጅ ተመንካት ባፋችን እየነካ ነው አይደል አንኒ ቢሳል ስንቀራቆ የቁርአኑ በሙሉ በአፋችንና በመላሳችን ላይ ነው የተቀረ ያለው ማለት ጀናባው እጅ ላይ ብቻ ነው እንደ ያለው አይዋ እንትኑ ስለዚህ አትጨናነቁ እዚህ ነገር ላይ አንዳንድ ፈሷዎች ናቸው ይሄን ችግር የወለዱት አንዳንዶቹ ያው በአረብ ሀገር አስተማሪ ይሆናሉ መደበኛ አስተማሪ ይሆናሉ ሴቶቹ ማለት ነው። ስለዚህ ሴቶች የሴት መስጂድ መድረሳ አለ ቋሚና ተከታታይ ነው የምትሰራው አስተማሪዋ። እና የወራዊ ደም በሚመጣ ጊዜ አንዳንዶቹ እየተባበሩ አንዷ ጧራ በመጥፋት ጊዜ አንዷ የጓደኛዋን እየሸፈነች ይሄዳሉ። እንደዛ በማይሳካበት ጊዜ ዶሩሪ ነው። ምክንያቱም ለተማሪዎች ከየቦታው መጥተው ክፍሉ ውስጥ ተቀምጠው እኔ ጧራ አይደለም ብላ ቤቷ ልትል ነው እንዴ ታዲያ? ይሉና በዶሮሪ መልክ ታስተምር ዝም ብላ የሚል ነገር አለ። ረስሚ አስተማሪ ናት ማለት ነው። ወደበኛ አስተማሪ ናት። ማስተማር አለባት። ያው ራሱ የምትበላውም ገንዘብ ደሞዝ እየበላች ነው። ሷት ነው የሚሆነባት። ሷ ሳምንት ሙሉ ለምሳሌ ስምላሳት ታስተምር ደሞዝ መቀበል የለባትም የሚል ነገር ተነስቶ ከዛ ላይ በማስተካከክ በቃ ይሄ ነገር እየተስፋፋ ሄደና ዝም ብለው በተጠው ለራሳቸው የሚቀሩትንም ዝም ብላ በኔ በነዛ የምታስተምረው ሁሉም ዝም ብለው የምታስተምር የሚለው ነገር እየተጓተተ ሄደ ማለት ነው። አይዋ መጀመሪያ መደበኛ አስተማሪ የሆነች ሌላ አማራጭ ከለላት የሚተካት ከለለ እንግዲህ ብዙ ልጆች መድረሳው በሙሉ ያው ተቋርጦ ሊሆን ነው ማለት ነው። ከዛ አቋያ ምንባቤት ዶሮራ ብለው ነው የመጀመሪያ ፈትዋ የሰጠበት። አዎ ግን ያው ትንሽ በር ተከፈተለት ሰው የተለያየ በቃ ችግር የለም እኮ ይላል። እና የዚህ አይነት ነገር ያለባቸው ያው ዶሮኛ ሀገር በዚህ የዚህ አይነት ችግር የለም። መጀመሪያ አስተማሪ ሲታስተማርም የለም ካለም ደግሞ ያው በተበሩ ነው የሚሆነው ብዙዎቹ ጧራ በመጥብቅን ሲታስተማራቸው በቂ ነው ማለት ነው። ሰዓት አልቋል ይላሉ ነው ያለው ሞባይል የሚለው በሞባይል የሚለው በሞባይልም ቢሆን ጧራ ካልሆነች መቅራት የለባትም ነው እኮ የተባለው ማያዙ አይደለም መቅራት ነው መቅራቱ አፋፋ የነካችው ነውና አያስፈልግም ማለት ነው። مرحبا ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እዚህ ያልተመለሱ ጥያቄዎች አሉ ይዘናቸዋል። በሚቀጥለው ፕሮግራም ላይ እነዚህን ጥያቄዎችን በማንሳት የመጀመሪያ ቅድሚያ ሰጥተን መልሱ እናንተ ጋር እንድርስ እናደርጋለን።
የዛሬውን እንግዲህ የፈትዋ ፕሮግራማችን በዚህ ተጠናቀቃል። ሸሃችንን አላህ እንዲያቆይልን፣ አፊያቸውን አላህ እንዲጠብቅልን በእያላችሁበት ሁላችሁም ዱዓ አድርጉ። እናንተም በእያላችሁበትና አካባቢ ሰላማችሁን አላህ ያብዛው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወማ አርሰልና ቀብለከ ኢላ ሪጃላን فاسألوا أهل الذكر إن كنتم لا تعلمون.